በክልሉ ለዘመናት ሲነሳ የነበረውን የአደረጃጀት ጥያቄ ተከትሎ ሕግን መሠረት አድርጎ ምላሽ እየተሰጠ ይገኛል። ከእነዚህም መካከል 6 ዞኖችንና 5 ልዩ ወረዳዎችን በአዲሱ ክልል የሚደራጁበትን ሕዝበ ውሳኔ ለማካሄድ ብሔራዊ ምርጫ ቦርድ ወደ ተግባር ገብቷል። ይህንን ተከትሎ በክልሉ የሚገኙ የጸጥታ አካላት በአርባ ምንጭ ከተማ የጋራ ምክክር አድርገዋል። በምክክር መድረኩ ላይ የተገኙት የደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ሕዝቡ ተረጋግቶ ሕዝበ ውሳኔውን እንዲያሳልፍ የሚያስችል የደህንነትና የሰላም ስራዎችን መስራት ይገባል ብለዋል። አጠቃላይ የሪፍረንደሙ ሂደት የሚሰጠው የድምፅ ውሳኔው አጠቃላይ ሂደት ጤናማ፣ ዴሞክራሲያዊና ዜጎች ያለምንም ስጋት ወጥተው ድምጻቸውን እንዲሰጡ የሚያስችል በሁሉም መዋቅሮች ነባራዊ ሁኔታ መፍጠር ወሳኝ ስለሚሆን ይህን ለማሳካት ይህን ስራ የሚመሩ ቁልፍ ከሆኑ አመራሮች ጋር የምክክር መድረክ ነው የተፈጠረው። በክልሉ ምናልባትም ሕዝበ ውሳኔውን ሊያደናቅፉ ይችላሉ የተባሉ ስጋቶች መለየታቸውን የነገሩን አቶ አለማየሁም ህወሓትና የህወሓት ተላላኪዎች እንቅፋት በማይሆኑበት ደረጃ ጠንካራና አስተማማኝ ተግባራት ይከናወናሉም ብለዋል። መንግስታችን የህዝብን አዳጊ ጥያቄ መመለስ በመጀመሩ ይህን ሁኔታ ለማደናቀፍ ሌት ተቀን ይሰራል። ከምንም በላይ በአሸባሪነት ስለሚንቀሳቀሱ ጥንቃቄ የምናደርገው እነሱ ነው። በየመንደሩ የህዝብ ጥያቄ መቃብር ላይ ነው ብሎ ስለቆየ የህዝብ ጥያቄ እንዴት እንደሚመለስ መንግስት ማሳየት ስለጀመረ የመንግስትን እምነት ለማሳጣት እየሰሩ ነው ያሉት። የህዝቡ የመልማትና የመደራጀት ጥያቄውን የሚመልስ ተራማጅ መንግስት በተፈጠረበት በአሁኑ ወቅት የሀገሪቱን አንድነት አደጋ ላይ ለመጣል የሚሯሯጡ ኃይሎችን ህዝቡ ሊታገስ አይገባውም ብለዋል አቶ አለማየሁም። ህዝቡ ሳይሸወድ በቅንነት አጠቃላይ የጸጥታ ኃይላችን የሚሰራውን ስራ በሙሉ እምነት ደግፎ ሬፈረንደሙ ተሳክቶ አዳጊ የሆነ ለሀገር ተስፋ የሆነ ትልቅ ፖቴንሻል ያለው አካባቢዎች አንድ ላይ የሚደራጁበት ነው። ይህን ሳያመክኑ ከጸጥታ ኃይሉ ጎን ሆኖ ቀጣይ ለሀገር ብልጽግና አቅም የሆነ ክልል ለማደራጀት እንድንችል መላው ህዝባችን ከጎናችን መቆም አለበት፣ ከጸጥታ ኃይሉ ጎን መቆም አለበት የሚል ጥሪን ለማስተላለፍ ነው። በምክክር መድረኩ ላይ ከተሳተፉት መካከል የኮንሶና የደቡብ ኦሞ ዞኖች የስራ ኃላፊዎች በበኩላቸውም በህዝቦች ጥያቄ የተገኘውን በአንድነት የመደራጀት ጥያቄ ምላሽ እውን ለማድረግ አስፈላጊውን ዝግጅት በማድረግ ላይ እንደሚገኙም ለጣቢያችን ነግረውናል። ህዝባችን በጉጉት የሚጠብቀው ሪፈረንደም ጊዜም ስለሆነ እንደምታወቁ ህዝቡ እንደ ኮንሶ ይሄ አዲስ ክልል አደረጃጀት በሙሉ ድምጽ ያጸደቀበት ብዙ ችግሮች የሚፈቱበትም አደረጃጀት በመሆኑ ተቀብሎ አሁን ለህዝበ ውሳኔ ምርጫ ቦርዱ ይፋ ባደረገው መሰረት በቂ ዝግጅቶች አድርጎ በየትኛውም ቦታ በየትኛውም ኮርነር ላይ ማንኛውም ነገር ለዚህ ለምርጫ ቦርዱ ዝግጅት እንዲሆን የምርጫ ጣቢያዎቹን የትላልቅ ማዕከላቶችንም ለምርጫ ቁሳቁሶችንም ለጽህፈት ቤቶችም ለሁሉም ነገር ዝግጅት አድርጎ ኦልሬዲ በምርጫ ቦርድ ማስገምግሞ ይሁንታ አግኝቷል። ህዝቡ ደግሞ ለዚህም መሆን ምቹ ሁኔታ ከጸጥታም ከየትኛውም ሁኔታዎች ጋር ተያይዞ ሰፊ ዝግጅቶችና እስከ ታች ድረስ ውይይት ተደርጎበት በጉጉት የሚጠበቅ ነውና እንደ ኮንሶ ፍጹም ሰላማዊ በሆነ መንገድ የጥር 29ን የህዝብ ውሳኔውን እንደምጠናቀቅ በግ ዝግጅቶች አድርጓል። የህዝብ ውሳኔ ውጤታማ ለማድረግ ያው ቅድመ ዝግጅት ስራዎች ቀደም ብለን እየሰራንና ያ ስራ ደግሞ ያው ማንኛውም ህብረተሰብ የራሱን መብት እንዲጠቀምና የራሱ ድምፅ ለመወሰን ኃላፊነት እንዳላቸውና ያው ያ ስራ ደግሞ በቅርቡ እንደሚከናወን እያንዳንዱ መድረኮችን ፈጥረን ከህዝባችን ጋር የተወያየንበት ጊዜ ነበረና ከጸጥታ አንጻርም ያው የቅድመ መከላከል ስራዎች ተሰርተዋል። በምክክር መድረኩ ላይ ከ6 ዞኖችና ከ5 ልዩ ወረዳዎች የተውጣጡ የሥራ ኃላፊዎችና የጸጥታ ተቋማቱን የሚመሩ ባለድርሻ አካላት ተሳታፊ ሆነዋል። ለደቡብ ቴሌቪዥን ለተጠናቀረው ዘገባም በኃይሉ ሙልጌታ ነኝ ከአርባ ምንጭ።